ያሞ ዳሌ እባላለሁ። የሐዋሳ ከተማ ኗሪ ነኝ። ዛሬ ጠቅላይ ሚኒስትሩ ፓርላማ ተገኝተው በሰጡት ማብራሪያ ላይ ከቀረብላቸው ጥያቄ አንዱ በእኛ ክልል ያሉ የተለያዩ ዞኖች እያቀረቡ ያለው የክልልነት ጥያቄ አስመልክቶ የሰጡት መልስ ነው። በዚህ መልስ ላይ ብዙ እንደ ከተማው ኗሪ ያለኝ አቋም በጣም የሚጠበቅ መልስ ነው። ማለት የመንግስት አቋም ግልጽነት ያስፈልግ ነበረ። ሰው ጭንቀት ውስጥ ነው የነበረው። ምንድን ነው እንዴት ነው አፈጻጸሙ የሚሆነው የሚል ጭንቀት ውስጥ ነበር። ያንን የጭንቀት ጉዳይ የሚያረጋጋ መልስ ነው ብዬ አምናለሁ። በሌላ በኩልም የህገ መንግስታዊ የሆኑ ጥያቄዎች ሲቀርቡ ከፕሮሲጀራል ጥያቄዎች አሁን የመብት ጥያቄን በህጋዊ ፕሮሲጀር የማስፈጸም ባህልን እንድንለምድም የሚያስተምር ነው የሚመስለኝ። በአብራርቶ እንደገለጹት ጉዳዩ ህገ መንግስታዊ መብቱ ነው፣ መብቱ ይስተናገዳል። የሚስተናገደው ግን ፕሮሲጀሩን ተከትሎ ነው፣ ህጋዊ ሂደቱን ተከትሎ ነው የሚለው አርኪ መልስ ነው። ደስታ አሰፋ እባላለሁ። የሐዋሳ ከተማ ነዋሪ ነኝ። እኔ እንደታዘብኩት በግል እንደተመለከትኩት ከሆነ ያልጠበቅኩት አይነት ንግግር ነው የነበረው። ምክንያቱም ቶታሊ ህገ መንግስታዊ ነው ብዬ ነው የወሰድኩት የእሳቸውን አቋም። እንደሚታወቀው የሲዳማ ህዝብ ጥያቄ ሙሉ በሙሉ ህገ መንግስታዊ ነበረ። ህገ መንግስታዊ ሂደቱን ተከትሎ ከታች ጀምሮ እዚህ ደረጃ ላይ የደረሰ ጥያቄ ነው። ይህንን እሳቸው የሚያውቃሉ፣ ሌላውም የኢትዮጵያ ህዝብ የሚያውቀው ነው። ግን ዛሬ በነበረው ንግግራቸው እሳቸው ለማንሳት የሞከሩት ሙሉ በሙሉ ከህገ መንግስቱ ፕሮሲጀር ውጭ የሆነና የግል የሚመስል በግላቸው ከህገ መንግስቱ በላይ እንደሆኑ አድርገው ያነሱት ሀሳብ ነው እኔ የተሰማኝና የተረዳሁት ማለት ነው። ምክንያቱም የአንድ ዓመት ጊዜው በህገ መንግስቱ የተቀመጠ ጊዜ ገደብ ነው። አንድን የክልል የመሆን ጥያቄ አንድ ህዝብ ያነሳውን አንድ ብሔር ያነሳውን ጥያቄ ለመመለስ በምክንያታዊነት ስናየው ወይም ስንመዝነው ከበቂ በላይ የሆነ ጊዜ ነበር፣ አንድ ዓመት እና ከዛ በላይ። ዞሮ ዞሮ የመለሱበትና ላይክ ፊድባክ የሰጡበትም የንግግር ትሆናቸውንም ብዙም እንደ ግለሰብ የተመቸኝ አልነበረም። ምክንያቱም ሎጂካል የሆነ አሳማኝ የሆነ ሊጋል አናሊሲሱንም የህጉንም ኢንተርፕሬቴሽን ተከትለው የሶሳይቲውም ደግሞ ምን ይፈልጋል የሚለውንም ጀምረው ማገናዘብ ሲገባቸው ግን እሳቸው ከአንድ ወገን የሚመስል አይነት ምክንያታዊ ያልሆነ አይነት መልስ ነው የሰጡት ማለት ነው። ይህን ነው የሚመስለው። መኮንን መርጊያ እባላለሁ። የሐዋሳ ከተማ ነዋሪ ነኝ። በዚህ ዙሪያ ላይ የተረዳሁት ጠቅላይ ሚኒስትሩ የክልሉን ተጨባጭ ሁኔታ በደንብ በሚገልጽ ሁኔታ ገልጸውታል ብዬ ነው የማስበው። ምክንያቱም በዚህ ክልል አካባቢ የተለያዩ የክልል አደራጅቶች ተነስተዋል። ይህንን ኮምፕሊኬትድ የሆነውን ክልል ውጥ በሆነ መንገድ ጥያቄያቸውን ለማስተናገድ የሄዱበት የገለጹበት አግባብ ትክክል ነው ብዬ ነው የሚወስደው። አንደኛ ጥያቄው ህገ መንግስታዊ መሆኑን ገልጸውታል። ሁላችን እንደምንገነዘበው ጥያቄው ህገ መንግስታዊ ነው፣ ምላሽ የሚሻው ነው። ምላሽ ለመስጠት ደግሞ በተጠና መንገድ የክልሉን ህዝቦች አንድነት በሚያስጠብቅ መንገድ፣ አብሮ እንዲኖሩ በሚያስችል መንገድ፣ በጥናት ላይ ተመሰረተ ህዝቦቹ ቀጣይ አብሮ የሚኖሩበትን የሚያሳይ አደረጃጀት ሊፈጠር እንደሚገባ እና ለዚህም ደግሞ አገሪቱ ለውጥ ውስጥ ነው ያለችው እና ይሄ ለውጥ ይህንን ለማደራጀት ጊዜ ይጠይቃል፣ ይህንንም ጊዜ የሚወስድ መሆኑን እና የክልሉ ብሔር ብሔረሰቦች ህዝቦች በትዕግስት እንዲጠብቁ ያሉት መልእክት ለእኔ ትክክል ነው ብዬ ነው የሚወስደው። ዶክተር ማተ መንገሻ እባላለሁ። የሐዋሳ ከተማ ነዋሪ ነኝ። ዛሬ እንግዲህ የተናገሩት አጥጋቢ ብዬ አላምን። አጥጋቢ ብዬ ማስበው መቼም ህገ መንግስቱ ተግባራዊ ሲሆን ክልል ከተጠየቀ፣ ለምሳሌ የስዳማን ካየን አንድ አመት እየሆነ ነው። ህገ መንግስቱ ላይ በአንድ አመት ጊዜ ይመለሳል እያለ ያለው አንድ አመት ጊዜ ካለፈ ኦልሬዲ ህገ መንግስቱን እየተከተልን አይደለም። የጠየቀው ፓርቲ አይደለም፣ የጠየቀው ህዝብ ነው። ለህዝቡ ደግሞ ህገ መንግስታዊ ምላሽ መሰጠት እስካሁንም ህዝቡ ህገ መንግስቱን አክብሮ ህገ መንግስት የሚለውን ተከትሎ በሰላማዊ መንገድ ነው እየሄደ ያለው። እኔ እንደዛ ብዬ ነው የምገ የሚገምተው አሁን ለምሳሌ ከሶማሌ ጋር ነው የተወዳደረው። የደቡብ ክልል ደቡብ በሶማሊያ አይነት መንገድ መወዳደሩ መነጻጸሩም ተገቢ አይደለም ብዬ ነው የማስበው። እንትኑ ጥያቄውም አካሄዱም ተመሳሳይ ስላልሆነ ማለት ነው።